Salam, Tena is telling. Would you take a barachitive channel at Chimbitsuch in Demon Lachu? Unquan with this channel Besalam Matachuel, the channel or disco on our two subscribe Maragachunda Tresu. Bizarre video watching him in Neusle, muscular system, Kufil has the Nyonal, Scamaches or Dressarachunko you. We do like our Gachimut, Dem to Dutelgetanian. Would there much church, Capart and Scapart has the Dersonal by muscular system Zuria? ስለዚህ ያላያችኋቸው ሌሎች ፓርቶች ካሉ ውስጥ ገብታችሁ እስር ሊንኮችም ላይ ያሉ ውስጥ ገብታችሁ ማየት ይችላላችሁ የተለያየ ክፍሎች ላይ ተናል ዛሬ ደግሞ ስለ ጉሉቲያል መስልስ ኦፍ ጉሉቲያል ሪጅን ምን አይሆናል እስከመጨረሻው ድረስ በጥሞና ተከታተሉ ስለዚህ ይሄን አካባቢ ነው መስልስ ኦፍ ጉሉቲያል ሪጅን ምን እንግዲህ ከኋላ ያለው ነው ስለዚህ ይሄ ማለት ነው ስለ መስልስ ኦፍ ጉሉቲያል ሪጅን ሁለት ፓርቶች ነው ያሉት ክፍሎች ሱፐርፊሻል ግሩፕ እና ሁለት ግሩፖች አሉ ሱፐርፊሻል ግሩፕ እና ዲፕ ግሩፕ ሱፐርፊሻል ግሩፕ ምን ላቸው ትልልቆች ናቸው ለምሳሌ አሁን ይሄ መስል እንደምታዩት ጉልቲየስ ማክሲመስ መስል ነው ዘላርጀስት መስል ይሄም ጉልቲየስ ሚዲየስ ነው ውስጥ ላይ ደግሞ ጉልቲየስ ሚኒመስ ሶስት አለች እዚህ ጋር ደግሞ ቴንሰር ፋሻሌታ የምትባል ቴንሰር ፋሻሌታ የምትባል መስል እዚህ ጋር አለች አራት ይዛል ማለት ነው እነዚህ አራቱ ሱፐርፊሻል ናቸው ላርጅ ናቸው አብዳክሽን ሮቴሽን የሚሰሩ ናቸው እንትኖች ግን ዲፕ ግሩፕ የሚባሉት ግን ወደ አምስት የሚሆኑ ናቸው ላይክ እንደ ፕሪፎርሚስ መስል ኦብትራተር ኢንተርነስ ጀሚለስ ገሚለስ መስል እንዲሁም ሱፔሪየር ና ኢንፌሪየር ሌሎች እና ኳድራተስ ፊሞሪስ የሚባሉት እነዚህ መስሎች ደግሞ ዲፕ የሚገኙ ናቸው ስሞል ናቸው ላተራል ሮቴተርስ በመባል ታውቃሉ እና እዚህ ዲፕ ውስጥ ነው የሚገኙት ዛሬ በእነዚህ እናያለን ማለት ነው ስለዚህ ጉሉቲያል መስልስ ስንል መስልስ ኦፍ ጉሉቲያል ሪጅን አሬንጅድ ኢንቱ ቱ ላየርስ በሁለት ላየር አሬንጅድ የሆኑ ናቸው አንደኛው ዲፕ ላየር ናቸው ሁለተኛው ደግሞ ሱፐርፊሻል ቅድም እንዳወራ ነው ዲፕ ግሩፖቹ ወይም ዲፕ ግሩፕስ ኦፍ ዲፕ ግሩፕ መስልስ የሚባሉት ስሞል መስልስ ናቸው ስሞል መስልስ ስለዚህ ሜይንሊ ላተራል ሮቴተርስ ኦፍ ዘ ፊመር አዝ ዘ ሂፕ ጆይንት ፋንክሽናቸው ምንድነው ላተራል ሮቴተርስ ኦፍ ዘ ፊመር አዝ ሂፕ ጆይንት ላይ ፊመርን ላተራሊ ሮቴት ማድረግ ነው እነዚህ መስሎች እንግዲህ ዲፕ ግሩፕ ተብለው የሚጠሩት ፕሪፎርሚስ መስል ኦብትራተር ኢንተርነስ መስል ገሚለስ ፔሪየር ገሚለስ ኢንፌሪየር እና ኳድራተስ ፊሞሪስ የሚባሉ አምስት መስሎች በዲፕ ግሩፕ እንዛቸዋለን ማለት ነው ፋንክሽናቸው ሜይንሊ ላተራል ሮቴት ማድረግ ነው ፋንክሽናቸው ማለት ነው ሌላው ሱፐርፊሻል ግሩፕ ብለን እንጠራቸው ሱፐርፊሻል ግሩፕ ደግሞ ባይ ኔቸር ላርጅ መስልስ ናቸው which mainly abduct and extend the hip ስለዚህ ዋናው ሜይንሊ ስራቸው አብዳክሽን እና ኤክስቴንሽን abduct as the hip joint ላይ abduction extension ይሰራሉ ማለት ነው እነዚህ ደግሞ መስሎች ጉልቲየስ ማክሲመስ ጉልቲየስ ሚዲየስ ጉልቲየስ ሚኒመስ እና ቴንሰር ፋሻሌት የሚባሉ መስሎች ናቸው እነዚህ መስሎች ናቸው ሱፐርፊሻል ግሩፕ የምንለው ማለት ነው ስለዚህ many of the important nerves are in the plane between the superficial and deep groups ስለዚህ ብዙ important nerves ወደ 78 የሚደርሱ nerves በሁለቱ መካከል ይገኛሉ በሱፐርፊሻል ግሩፕ ኦፍ መስልስ እና deep group of muscles በሁለቱ መካከል ባለ plane ይገኛሉ ማለት ነው ስለዚህ አሁን ሱፐርፊሻል ግሩፖችን አስቀድምና ከዛ ዲፖችን አንድ ባንድ እና ያለን ማለት ነው ስለዚህ በፒክቸርስ እና ይሄ መስል እንደምታዩት ከላይ ሆኖ የምታዩት መስል ትልቁ መስል መጥቶ መጨረሻ ላይ ትልቅ ቴንደን ይሰራል ይሄ ቴንደን ኢሊዮ ቲቢያል ትራክት ይባላል ስለዚህ ይሄ መስል ጉልቲየስ ማክሲመስ ይባላል ትልቁ እንደማለት ትልቁ እንግዲህ መቀመጫ ብለን እንጠራው ይሄ ፋት ብዙ ጊዜ በፋት እና በተለያየ ነገር ኢንፊልትሬትድ ሲሆን ወይም ደግሞ በስፖርትም ሲተነክር የመቀመጫ ብለን እንጠራው ነገር የሚፈጠረው የመጀመሪያው የጉልቲየስ ማክሲመስ ነው ስለዚህ ይሄ መስል አስኢሊዮቲቢያል ትራክት ነው ያበቃል ሌላው ከእንትናን ጋርም ጆይንድ ያደርጋል ከቴንሰር ፋሻሌቴ ጋር ሌላው እዚህ ጋር የምናየው ጉልቲየስ ሚዲየስ መስል ነው ማለት ነው ሁለቱ ጉልቲየስ ሚዲየስ እና ወይም ጉልቲየስ ማክሲመስ ሲነሳ ጉልቲየስ ሚኒመስ እናየዋለን ግን እንደዚሁ እንደዚህ እንዳለ ግን ስናይ ሚዲየስ እና ማክሲመስ እና ማየት የምንችለው ሜይንሊ ማክሲመሱ ነው ፊት ከኋላ የምናየው ማለት ነው ስለዚህ ሚዲየስ እንግዲህ ሚኒመስ እና ቴንሰር በሚቀጥለው እናያለን ማለት ነው ቴንሰር ፋሻልቲ ስለዚህ ከሱፐርፊሻል ስንጀምር
gluteus maximus in general your maximus ምን ትልቁ እንደማለት ነው based on size ነው ስማቸው የተሰጠው ስለዚህ የትልቁ መስል እዚህ የምታዩት ይሄም ያክል ትልቅ መስል gluteus maximus ይባላል ማለት ነው attachment to gluteal maximus ይሄ iliotibial tract ለምንጠራው ቴንደን ነው ስለዚህ gluteus maximus is the most superficial gluteal muscle እንግዲህ ከሁሉም ዲፕም ሱፐርፊሻሎችም ውስጥ the most superficial የሆነው ይሄ gluteus maximus ነው the largest the heaviest and most coarsely fibered muscle of the body gluteal muscle ምንድነው the most superficial gluteal muscle ነው በጣም ከውጭ ምን ነው አንድን ሰው ከኋላ ብትመጡት ልትነኩት ምትችሉት part maximus ነው ስለዚህ the most superficial እሱ ነው the largestum the heaviest most coarsely fibrated muscle in the body gluteus maximus ነው ማለት ነው ያ ማለት ኳራ ኳራ ተስፊሞሪስ የሚባለው የግር መስል ያው እንደ ኢንዲቪጁዋል ስንጠራቸው gluteus maximus ማን ነው ይሄ ማስተስ ላተራሊስ ሚዲያሊስ ማን ሚሉን እንደ ኢንዲቪጁዋል አራት ብለን ስንቆጥራቸው ይሄ the most the heaviest and the largest ይሆናል gluteus maximus ማለት ነው in the body ማለት ነው አንደኛ ይሆናል ስለዚህ አሎንግዊስ ቴንሰር ፋሻሊታ ከቴንሰር ፋሻሊታ መስል ጋር ባንድ ላይ ሆኖ it stabilizes knee joint through iliotibial tract ቅድም እንዳልኩት gluteus maximus iliotibial እንደገና ቴንሰር ፋሻሊታ መስል መጣ እዚህ ጋር ቴንደም ይጨመራል በአጠቃላይ iliotibial tract ተብሎ እስከ knee joint ድረስ ይሄድና ሳይድ ላይ ኢንሰርት ያደርጋል ስለዚህ knee jointን stabilize ያደርጋል ማለት ነው በiliotibial tract አማካኝነት knee jointን stabilize ያደርጋል ሂዶ tibia ላይ ኢንሰርት ስለሚያደርግ ማለት ነው gluteus maximus is supplied by inferior and superior gluteal artery gluteal artery inferior and superior gluteal artery all ሁለቱም supply ያደርጉታል gluteus maximus paralysis of gluteus maximus do not seriously affect walking on the level of ground on level of ground ስለዚህ level የሆነ ground ላይ ብንራመድ የዚህ gluteus maximus affect ቢደረግ መርምጃውን አስተጓጉለንም ኖርማሊ መራመድ እንችላለን ለማለት ነው gluteus maximus እንግዲህ ይሄ አረንጓዴ የሆነ maximus ነው የቀዩ ደግሞ minimus ነው ማለት ነው ኦሪጅናቸውን እያንዳንዳቸውን ስናይ ከቦን የቴት ላይ ነው የሚነሱ ስንል አሁን gluteus maximus ይሄ posterior gluteal line ላይ ነው ይሄ line posterior gluteal line ይባላል above posterior gluteal line ይነሳል ማለት ነው gluteus maximus ይሄ ደግሞ ይሄኛው ደግሞ ይሄ posterior ነው ይሄኛው ደግሞ anterior አለ medial gluteal line አለ medial gluteal line ይነሳል የዚህኛው ማለት ነው ቀይ ተሰመረበት gluteus medius ይሄኛው ደግሞ gluteus minimus ለምንጠራው እዚህ ጋር ላይ ይነሳል ሶስቱ gluteus minimus gluteus medius and gluteus maximus እዚህ ጋር ሶስቱ ከዚህኛው ላይ ደግሞ ማንት እዚች ላይ ደግሞ ማንት ነሳለች ቴንሰር ፋሻላት ተነሳለች ማለት ስለዚህ ሁሉም የሚነሱት pelvis ላይ posterior part of the pelvis ወይም greater pelvis ላይ ይነሳል ማለት ከኢሊያክ ቦን ማለት ነው ኢስቺየም ፑቢክና ኢሊያክ ኢሊየም አላ ኢሊየም ቦን posterior ላይ ሶስቱም ይነሳሉ አራቱም ይነሳሉ ማለት ነው እንግዲህ ከተለያየ ቦታ ላይ ኢንሰርት ሊያደርጉ ይችላሉ እዚህ ላይ ማን ኢንሰርት ያደርጋል greater trochanter ላይ gluteus medius አለ እዚህ ጋር ደግሞ ኢንሰርት የሚያደርገው ውስጥ ላይ ኢንሰርት የሚያደርገው obturator externus እዚህ ጋር ደግሞ quadratus femoris ኢንሰርት ያደርጋል gluteus medius ደግሞ እዚህ ጋር ኢንሰርት ያደርጋል እንደምትት እዚህ ጋር gluteus maximus እዚህ ጋር ኢንሰርት ያደርጋል ስለዚህ gluteus maximus እዚህ ጋር ነው gluteus medius እዚህ ጋር ነው quadratus femoris እዚህ ጋር ነው obturator externus እዚህ ጋር ነው እና እንደዚህ ከተለያየ ቦታ ኢንሰርት ያደርጋሉ ማለት ነው እዚህ ጋር ለምሳሌ ኳድራተስ ፊሞሪስ መስል ደሞ ዲፖቹ ከዲፖቹ ውስጥ ኳድራተስ ፊሞሪስ መስል አራይዝ የሚያደርገው እዚህ ላይ ነው እንዲሁም ኦብትራተር ኢንተርነስ መስል አራይዝ የሚያደርገው እዚህ ጋር ነው ከኦብትራተር ሜምብሬን እና ቦርደሩ ላይ ኳድራተስ ፊሞሪስ እዚህ ጋር ኢንፌሪየር ገሚለስ መስል ደሞ እዚህ ጋር ሱፔሪየር ገሚለስ መስል እዚህ ጋር ይነሳል ስለዚህ ከተለያየ ቦታ ተነስተው አሁን ቅድም ካየነው ኢንሰርት ያደርጋሉ ማለት ነው አሁን ያየናቸው በሙሉ የሚነሱበትና የሚያርፉበት ነው this is for minimus gluteus medius gluteus maximus tensor fasciae lata እና እነዚህ ደግሞ ሰማያዊ ደግሞ ኢንሰርሽን ቦታቸው ነው ማለት ነው
ይሄ ጉልቴስ ማክሲም ኢንሰርሽን ቦታ ነው ጉልቴስ ሚዲየስ ኢንሰርሽን ቦታ እዚህ ጋር በዚህ ፎርም ነው የተቀመጡት ማለት ነው ሌሎቹ እዚህ አካባቢ ደግሞ ያያናቸዋል ኢንፌሪየር እነዚህ በተለያየ ቦታዎች እዚህ ጋር ተቀምጧል ማለት ነው ኢንሰርሽን ኦሪጅናቸውን እዚህ ጋር ማየት ይቻላል ስለዚህ ይሄን ካልነ በዚህ ጋር የሚታየው አለ አሁን ኦፕተራተሪ ኢንተርነስ እዚህ ጋር ኢንሰርት ያደርጋል ፕሪፎርምስ መስል ደግሞ እዚህ ጋር ኢንሰርት ታደርጋለች ጉልቴስ ሚኒመስ ቅድም አላየናትም ነበር እዚህ ጋር ኢንሰርት ታደርጋለች ጉልቴስ ሚኒመስ ስለዚህ ጉልቴስ ሚኒመስ ኢንሰርሽን ነበር ያላየነው ይሄን ይመስላል ኦፕተራተሪ ኢንተርነስ ሱፐሪየር እና ኢንፌሪየር ገሚለስ መስፖች እዚህ ጋር ነው ኢንሰርት የሚያደርጉት ማለት ነው ስለዚህ አሁን ማንን አይተናል እስካሁን ጉልቴስ ማክሲመስን አይተናል አሁን ደግሞ ጉልቴስ ሚኒመስና ጉልቴስ ሚዲየስ እናያለን ስለዚህ እነዚህ በሁለቱ አንድ ላይ ስናያቸው ፓወርፉል አብዳክተርስ ኦፍ ዘ ሂፕ ጆይንት ነው አብዳክት እግርና እግራችን ለማለያየት ወይም እግራችን ብድጋገን ለመማታት የሚሞክር አብዳክት ነው አይደለ ፓወርፉል አብዳክተርስ ኦፍ ዘ ሂፕ ጆይንት ናቸው ሁለቱም prevent exaggerated pelvic tilt of the opposite side of the pelvis both muscles share the same action blood supply and nerve supply ማለት ስለዚህ ሁለቱም ለምሳሌ ጉልቴስ ሚኒመስና ሚዲየስ ተመሳሳይ የሆነ አክሽን አላቸው ያው አብዳክተር ናቸው ለነ ተመሳሳይ የሆነ ነርቭ አላቸው ሱፐሪየር ጉልቲያል ነርቭ የሚባል ተመሳሳይ የሆነ ብለድ አርተሪ አላቸው እና ቬን ያ ማለት ሱፐሪየር ጉልቲያል አርተሪ ሱፐሪየር ጉልቲያል አርተሪ እና ሱፐሪየር ጉልቲያል ቬን የሚባል አላቸው ማለት ነው ስለዚህ ሱፐሪየር ጉልቲያል አርተሪ ሱፐሪየር ጉልቲያል ነርቭ ሱፐሪየር ጉልቲያል ቬን ሁለቱን በተመሳሳይ መንገድ ሰፕላይ ያደርጋቸዋል አክሽናቸው አብዳክተር ናቸው ማለት ነው አብዳክተርስ ናቸው አክሽናቸው ማለት ነው ይሄን ይመስላል ስለዚህ የጉልቴስ ማክሲመስ ግን ቅድም እንዳየ ነው ቦዝ ነው በኢንፌሪየርና በሱፐሪየር ጉልቴል አርተሪና ነርቭ ሰፕላይ ይደረጋል ማለት ነው ስለዚህ አሁን ለማየት ቅድም እንዳያችሁት ከላይ የነበረው ጉልቴስ ማክሲመስ ነው ቀጥለን እንደዚህ ስናየው የነበረው ጉልቴስ ሚዲየስ ነው ይሄ ተቆረጠው ሚዲየስ ነው ቀጥለን ማክሲመስን ሚዲየስን ስናስወግደው መጨረሻ ላይ ማን ትገኛለች ጉልቴስ ሚኒመስ ማለት ነው ስለዚህ ጉልቴስ ሚዲየስ ዲፕ ነች ከሱፐርፊሻሎች ውስጥ ዲፕ ነች ማለት ነው በሳይዝም ትንሿ ነች ማለት ነው ሌላው እነዚህ የምናያቸው እንትኖች እና ዲፕ ዲፕ ጉልቴል መስሎች ናቸው እነዚህ ያው ምንጠራ እነዚህ አምስት መስሎች 1 2 3 4 5 መስሎች ዲፕ ናቸው እነዚህ ሱፐርፊሻሎች ናቸው ይሄን ይመስላል ሌላው አሁን ዝም ብለን እዚህ ጋር ስናይ ይሄ ጉልቴስ ማክሲመስ ነው እቺ ጉልቴስ ኖርማሊ ጉልቴስ ሚዲየስ እዚህ ጋር ይገኛል እዚህ ጋር ግን ይቀጥለው ይሄ ነጩ ቴንሰር አሁን እንት ፋሻ ነው ኖርማሊ እዚህ ጋር ያለው እቺ መስል ቴንሰር ፋሻለቴ ትባላለች የስቺ ቴንሰር ፋሻለቴ ፋሻ እና የጉልቴስ ማክሲመስ ፋሻ ባንድ ላይ ሂዶ ኢሊዮቲቢያል ትራክት ይፈጥርና ሂዶ የት ላይ ምን ይፈጥራል ፓቴላ ሊጋመንት ፈጥሮ ቲቪያ ላይ ኢንሰርት ያደርጋል ማለት ነው ስለዚህ ይሄን ይመስላል ስለዚህ እዚህ ጋር ሂፕ ጆይንትን ስታብላይዝ ያደርጋል ማለት ነው ኔክስት እንግዲህ ኦሪጂን እና ኢንሰርሽናቸውን በመናይበት ጊዜ ጉልቴስ ማክሲመስ ኦሪጂኑ የት ነው ብለና ኢሊየም ነው ፖስቴሪየር ቱ ፖስቴሪየር ጉልቴ ላይን ቅድም እንዳልነው ሶስት ላይኖች አሉ ፖስቴሪየር ጉልቴ ላይን እንደገና አንቴሪየር ጉልቴ ላይን ሁለት ሌላው ኢንፌሪየር ጉልቴ ላይን የሚባል ሶስት ላይኖች ይኖርናል ማለት ነው ስለዚህ እናያቸዋለን ተመልሰን ስለዚህ አሁን ኢሊየም ላይ ፖስቴሪየር ቱ ፖስቴሪየር ጉልቴ ላይን ከፖስቴሪየር ጉልቴ ላይን ወደ ኋላ ያለውን ቦታ የሚነሳበት ጉልቴስ ማክሲመስ ነው ዶርሳል ሰርፌስ ኦፍ ሳክረም ኤንድ ኮክሲክስ እዚህም በተጨማሪ ሳክረም እና ኮክሲክስ ላይ ይነሳል ሳክሮቱቤሬስ ሊጋመንት ላይ አራይዝ ያደርጋል እዚህ ቦታ አራይዝ ካደረገ በኋላ ፖስቴሪየር አስፔክት ኦፍ ኢሊዮቲቢያል ትራክት ኦፍ ፋሻላታ ኤንድ ጉልቴያል ቱበርሲቲ ኦፍ ፕሮክሲማል ፊውመር ኢንሰርት ያደርጋል ማለት ነው ስለዚህ ጉልቴስ ማክሲመስ እዚህ ቦታዎች ላይ ኢንሰርት ያደርጋል እንትኑ ኢነርቬሽኑ ኢንፌሪየር ጉልቴያል ነርቭ ነው ኢነርቭ ሰፕላይ ያደርጋው አክሽኑ ፓወርፉል ኤክስተንሰርስ ኦፍ ፍሌክሰር ፊውመር አዘ ሂፕ ጆይንት ላተራል ስታብላይዘር ኦፍ ሂፕ ጆይንት ኤንድ ኒ ጆይንት ላተራል ሮቴትስ ኤንድ አብዳክት ሰታይ ይህም ሁሉ ፋንክሽን መስራት ይችላል ማለት ነው ጉልቴስ ማክሲመስ powerful extensors of the flexor femur at the hip joint lateral stabilizers of the hip joint and knee joint
laterally stabilize yaragal laterally rotates and abduct setta yaragal mal he function no gluteus medius demo yet no minnesaw external surface of the ilium between anterior and posterior gluteal line ba anterior na be posterior gluteal line መካከል ይነሳል ባለው ክፍት ቦታ ይነሳል ማለት ነው ኢነርቬሽኑ አሚን ኢንሰርሽኑ ኢሎንጌት ፋሴት ኦፍ ዘ ላተራል ሰርፌስ ኦፍ ዘ ግሬተር ትሮካንተ ግሬተር ትሮካንተ ላይ ኢንሰርት ያደርጋል ነርቭ ሱፒሪየር ጉልቲያል ነርቭ ሰፕላይ ያደርጋል ፋንክሽኑ አብዳክት ኤንድ ሚዲያሊ ሮቴት ዘታይ ኪፕ ፐልቪስ ሌቭል ዌን ኢፕሲላተራል ሊምፕ ኢዝ ዌት ቢሪንግ ኤንድ አድቫንስ ኦፖዚት ሳይድ ዱሪንግ ኢትስ ስዊንግ ፌዝ ስለዚህ ይሄን ፋንክሽን ይኖረዋል ማለት ነው በኋላነት ያው አብዳክሽን ሮቴሽን ስራ ይሰራል ስለዚህ በኢንፌሪየር እና በፖስቴሪየር አማን በአንቴሪየር እና በፖስቴሪየር ጉልቲያል ላይ ኢንሰርት ያደርጋል ማለት ነው ጉልቲየስ ሚኒመስ ደግሞ ኤክስተርናል ሰርፌስ ኦፍ ዘ ኢሊየም ቢትዊን ዘ ኢንፌሪየር ኤንድ አንቴሪየር ጉልቲያል ላይ በኢንፌሪየር እና በአንቴሪየር ጉልቲያል ላይ መካከል ትገኛለች ማለት ነው ይሄኛው በአንቴሪየርና በፖስቴሪየር ነበር ጉልቲየስ ሚዲየሱ በአንቴሪየርና በፖስቴሪየር ነበር አሁን ደግሞ ጉልቲየስ ሚኒመስ ደግሞ በኢንፌሪየርና በአንቴሪየር መካከል ኢንሰርት ያረጋል አንተ አራይዝ ያረጋል ማለት ነው ሊኒየር ፋሴት ኦን ዘ አንቴሪ ላተራል አስፔክት ኦፍ ዘ ግሬተር ትሮካንተር ኢንሰርሽኑ ነው ሱፒሪየር ጉልቲያል ነርቭ ነው ፋንክሽን የሁለቱም የቴንሰር ፋሻላታ የጉልቲየስ ሚኒመስም abduct and medially rotate zettai abduction medial rotation ይሰራሉ keep pelvis level when the ipsilateral limb is weight bearing and advance opposite side during its swinging phase ስለዚህ ይሄም abduction እና rotation ስራ በኋላም ይሰራሉ ሁሉ ማለት ነው ስለዚህ የመጨረሻው መስል tensor fasciality ነው tensor fasciality lateral aspect of the crest of ilium between anterior superior iliac spine and anterior part of iliac crest ba anterior iliac crest na ba anterior superior iliac spine mekakkal yinessal insert miyaregbet bota iliotibial tract of fascialata no innervation superior gluteal nerve na function temesay no abduction na medial rotation yisaral malat selezi hen yemeslal wede entunu sinemelles ቀደም ያው እዚህ ጋር ስንመለስ ያው ይሄ ፖስቴሪየር ጉልቲያል ላይ ነው ስለዚህ ጉልቲየስ ማክሲመስ ፖስቴሪየር ቱ ፖስቴሪየር ጉልቲያል ላይ ይነሳል እዚህ ላይ ማለት ነው ይሄኛው ላይ ደግሞ ምን ይባላል አንቴሪየር ጉልቲያል ላይ ይባላል በአንቴሪየር ጉልቲያል ላይና በፖስቴሪየር ጉልቲያል መካከል ያለው ይሄ ላይ እዚህ ላይ እዚህ ቦታ ላይ የሚነሳ ደግሞ ጉልቲየስ ሚኒመስ ይባላል በአንቴሪየር ጉልቲያል ላይና በኢንፌሪየር ጉልቲያል ላይ መካከል ደግሞ እዚህ ጋር አራይዝ የሚያደርግ ደግሞ ጉልቴስ ሚኒመስ ነው ስለዚህ እዚህ ጋር ጉልቴስ ሚኒመስ ነው ሚዲየስ ነው ማክሲመስ ነው ስለዚህ ይሄ ኢንፌሪየር ጉልቲያል ላይን ይባላል ይሄኛው ሚድል አሚን አንቴሪየር ጉልቲያል ላይን ይባላል ይሄኛው ደግሞ ፖስቴሪየር ጉልቲያል ላይን ይባላል ማለት ነው እዚህ ጋር ደግሞ ቴንሰር ፋሻላታ የተባለው በአንቴሪየር ኢሊያክ ክረስት እና በአንቴሪየር ሱፒሪየር ኢሊያክ ስፓይን ፖስቴሪየር መካከለ የሚይ ፖስቴሪየርሊ ሚነሳው እዚህ አካባቢ ቴንሰር ፋሻላታ ይባላል ስለዚህ አራይዝ ቦታቸው ይሄ ነው ኢንሰርሽናቸው ደግሞ ቀደም እንዳለው ይሄ ጉልቲየስ ሚዲየስ አሁን ለምሳሌ ግሬተር ትሮካንተር ነው የሚነሳ ስለዚህ እዚህ አካባቢ ያየናቸው ቦታዎች እዛ በፒክቸር በዚህ በጽሁፉ ተገልጿል ኦሪጂን እና ኢንሰርሽን ማለት ስለዚህ እዚህ ጋር ጽሁፉን አንብበን እዛ ጋር ሄደን ቼክ ብናደርግ ኢዚሊ አንደርስታንድ ማድረግ እንችላለን ማለት ነው ስለዚህ ኦ ፒክቸሩ እዚህ ጋር ነበር ማለት ነው ስለዚህ this is for medius this is for minimus this is for gluteal maximus this is for tensor fascia latissimus os origin malet origin so this is for quadratus femoris muscle this and this is for inferior na this for inferior gamilus for superior gamilus muscle quadratus femoris meñyo no lelo ye gluteus medius na ye quadratus femoris no enezi samayochu insertion nacho qayochu arise no obturator internus yeñyo no malet no ይሄን ካልነ አሁን ደግሞ የሚቀረን ዲፕ ግሩፖች ናቸው ማለት ነው ዲፕ ግሩፖቹ እንግዲህ ግሩፕ ፕሪፎርሚስ መስል ሱፒሪየር ጋሚለስን ኦፕተራተር ኢንተርነስ ኢንፌሪየር ጋሚለስና ኳድራት ፊመር እነዚህ አምስቱ ዲፕ ይባላሉ እነዚህን ኔክስት ቪዲዮ ምን ያያቸው ይሆናል
ስለዚህ ለዛሬው እነዚህ ይበቁናል ማለት ነው። ውዳድ ማጥቻችን የመረጃለት ላይ የማብረሰብ ተደራሽ እንደሆነ ሼር ላይክ ኮሜንት ሰብስክራይብ ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ቻላችሁ። እንዲሁም መረጃ ታይምሊ እንዲደርሳችሁ የኖቲፊኬሽን ደውል ማጫን ትችላላችሁ። ስለዚህ ኖቲፊኬሽን ደርሳችኋል ታይምሊ ማለት ነው። እንዲሁም ከአንድ እስከ 28 ከሆነ እስከ 28 ቪዲዮዎች ያላያችኋቸው ካሉ ከስር ላይ ሊንክ ላይ ቪዲዮዎችን አስቀምጠንላችኋል በፓርት። እንዲሁም ውስጥ ጋር ቪዲዮ ሴክሽን ሚለው ጋር ገብታችሁ ሌሎች ቪዲዮዎችን ማየትም ሼር ማድረግም ትችላላችሁ። ስለዳመጣችሁን ከልብ እያመሰገን በሌላ የጤና መረጃ ወይም ፓርት 30 እስክንገናኝ በሰላም ቆዩልን።